Yeah, but some matter what, but. ሰላም የተወደዳችሁ የተከታታዮች ለተለመደው በሌላ ቪዲዮ ተመልሻለሁ ሚካኤል መላኩ ማይ ቤቢ ላይ ዘፈኑ ድረስ ገና 2 ሰዓት መለቀቁ ሪአክት አድርገበት አለበረም እንደሚወጣ ማላቀም ምንም ማቆም ነገር አለበረም ግን ከወጣ በኋላ ላይክ እና ትያየችሁ ነበር አየጨዎች ነበር ግን ለምን ደውና አላቀም እስቲ ያው እንደተለመደው ከናንተ ጋር ዘናፍታ ያያነዋለ ማለት ነው ወደ ቪዲዮ ያው እንዳልኳችሁ ነው እኔ ይውጣ አላቀም እርግጠኛ ባልሆንም የሆነ እዚህ ቪዲዮ ላይ የሚገርም ነገር አለው ይባላል you know ከኢትዮጵያ ወጣ ያለ ስራ ነው ምክንያቱም እናቴ እንደዚህ ይላል ክራይት አታረግም ከብቻው አረ በለው ገራ ሳልጀምር ብዙ ነገር ስንገባ ነው ያው ዩቲዩብ እንኳን ወደ ዩቲዩብ የመጀመራችሁ ከሆነ ለነዝናና ነው ትንሽ ማለት እስቲ you know የራሲን ሐሳብ ነው የምናገረው አለ ለፈልፍባችሁም ብዙም ግን ወጣ ካለ ለምን ወጣ አለ ብለን እናስባለን እስቲ እና ያለ ብቻ Ella Moisa Ani men dawal algo gana sal jemro gana ko al jemro kusum ko አረሳችሁ ከብር እንትን ያልኩ ነው አንዴ ቃው ነው ቪዲዮ ሳላወራ አሪፍ ነው አይ አላማራችሁ ግን እስቲ ላይክ በነገራችን ላይ ልጅቷ ቺኛው ልጅ አይ ቲንክ ሳምሪ ነው የምትባለው መሰለኝ እርግጠኛ አይደለሁም ላይክ የኔ አስተያየት ማለት እንደዛ እንደሰኛ ስለሆንኩ ላይክ ውጭ ሀገርም ስለመደነስ ላይክ እንደ ዳንሰኛነት የምለው ነገር ውጭ ሀገሮች ይደነሱ አሪፍ ነው ግን አንዳንድ ነገሮች ከነሱ ባን ውስጥ ይሄ ባላቸው ስለሆነ ነው ይሄ ነሱ ትወርክ ሲያርጉ በቂታቸው ሲደነሱ ወር ደሞ ራቁታቸው ከሆነ ይሄ ነሱ ባለው በቃ ያደጉበትን የራሳቸውን ባል ማሳዩት አይደለ ግን እንዴት ነው እኛ የራሳችን ባል ምን ተበቃ ይሻልም እንደዛ ይሻልም ምክንያቱም ማለትኝ ያ ባህል አድጎ አሁን ላይክ ወደ ልጆቹ ጋር እየመጣ ነውና ልጆቹን ትንሽ አንዳንድ ዲፕረስ ያደርጋል ምናምን እሱ እንዳይፈጠር ነው ኢትዮጵያ ባላችንም አይደለም ጀስ ባላችን ላይክ ብንጠብቅ ይሄ ደሞ ጭራሽ መቼ ለታራሱ ላይቭ ገብቼ ምን ችግር አለው ለምን ነው እኛ እንደዚህ ማንለው ያለች ነበር አንድ ልጅ ዳንሰኛለች ለምን ችግር አለው ችግር አለው የለውም ልልሽ ነበር ግን አለው ችግር ላይክ እንዴ መሰለሽ እኛ የኢትዮጵያ ባል የራሳችን ባል ኢትዮጵያው የጫጎር የራሳቸው ባል ነው በቃ ይሄ የራሳቸው ባል ስለሆነ ነው የሚያምኑበት ነገር ነው ላይክ ዩ ኖ ኢቭን ውጭ ሀገር ራሱ እንኳን ደስ ማይለው ማለት ላይክ ብዙ ፓርቱ ደስ አይለውም ግን በቃ እዛ ካደጉ ኦሬዲ የተለመደ ያደገ ነገር ግን ጥሩ ነገር ስላልሆነ ኢትዮጵያውን እንዲያድግ ባይበረታ ታሪፍ ነው አጋባቸው አሁን ይሄ በዛ ቁጥር ለሌሎች ኮንፊደንስ ነው የሚሰጡት ለሌሎች ዘፋኞች ለሚመጡስ ኦር ደሞ ይሄ ብዙ ቪው ካለው of course እንደውም ያ ልጅ መቼለታ አላወጣም የሆነ ቂጣን ያሰች ምናምን ዘፈኑ እሱም በጣም ብዙ ቪው ስላለው ላይክ እድል ሰጣቸዋቸው በቃ አሁን ይመጣሉ በዚህኛው ከዛ ሌላም ይመጣል ሌላም ይመጣል እቺ ሳሮን ተብይ ደሙ ተደጋግመዋለች እሷ ደሙ አሰማ መሰለኝ አላውቅም መንገለስ ታገኛት በቃ አታስቀምጧት ወይ ለገ ለፍሩፉባት ወይ እቺ አናዷት እንጂ ያው ሙቷት ምናምን አይደረገው እንደዛ ግን ላይክ እንጃ ዘፈኑ ደሞ ዝም ብሎ አኔ ያላመርኩት ነገር ስለሆነ በረጋችን ላይክ ውጭ ሀገር ብዙ በቃ ሙሉ ላይክ ኦፍ ኮርስ ላይክ 50% ዘፈኑ በላይ ነው እንደዛ አይነት ቪዲዮዎች ያሉት ውጭ ሀገር ማለት ላይክ እንደ ዩ ኖ ትልቅ አርቲስቶች የተለመደ ነገር ነው ከነሱም እሱን ነው የምትጠብቁት የሚጠበቀ ነገር ነው ገባችሁ ይሄ ግን ያልተጠበቀ ነገር ስለሆነ ነው ሰውም እንደዚህ ሪአክት ያደረገ ያለውም ቂጥ ፋይል ሽኮ እንደዛ እንዳለለ አረ ወይኔ ዘንድሮ አጭኑ ማለት ይሄ
ነው እና ክብረና ኩራቴ ሉረሽ በሞቴ የኔ ማፍቅሽነና ቴ የንት ማሰቀኝ ይመስለው የ እንዴ ወንዶቹ ዋናቁም ታር ያርገችው እሺ በጣም ይቅርታ ትንሽ ለናገር ወር ሙሉ ይዝ ይችላል እዚህ ቪዲዮ ላይ ቻሉት ካያስኩ ካላስኩ ደሞ በረም ያዝ ወሚ ነውና ማርና ተቴ ሉረሽ በሞቴ አሁን የራሱ ዘፈኑ ነው ውጭ ሀገር ቢሰራ ምንም አይመስለኝም እመኑኝ ከምር ላይክ ምንም አሁን እንደዚህ ዘፈኖች እንደዚህ የራሱ ቪዲዮ ነው ሀበሻው ነው ውጭ ሀገር ቢሆን አይ ላይክ አለ ማውን ችግሩ ኢትዮጵያ ውስጥ ነው እንደዚህ ቪዲዮዎች ነው ችግሩ ጋባቸዋል ዘፈኑ ዝም ብሎ ነው ያ like እኔ እዚህ ጋር እንትን ላሽቃብጥ ምናምን አይደለም የውጭ ሀገሮች አሉ በጣም ላይክ አለ አይደል ትልቅ አርቲስቶች ላይክ ይታያል በተለይ እንደኔ ስቶኑ ላይክ ትልልቅ ላይክ ዳንሰኞችን ስታገኙ ምናምን የተለመደ ነገር ነው ይዳንስስ አይነቱም ነው ግን ባላችን አለ ማበቃ ምን ይደረግ ከፍክሬ ታክ ባቢ የባሰ መጣ ወባለ Lupena ta baby Ah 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 ya ya Ethiopia አሁን ያለን ባለመኑኝ አሪፍ ነው የነበረኔ ከሌለበት ግን ያለው ቢሆን አርፊ በኋላ ይቆጫል ምንም ማታስቢ ላይክ እንደዛ ዘፈኖች ላይክ ባን ቢደረጉ ላይክ ቢታገዱ ምናምን አሪፍ ነው እንዴ መሰላችሁ ሳይገፋ ነው ሳይገፋ እንጂ አንዴ ካለፈ ደግሞ የውሸት ሰዓት ያደርገው እዚህ ጋር አተ ይሁስ ወናታችሁ ሪች ሚሊ ሞኑ ነው በስንኳን ሙድ ለያዝ እንጂ በእናታችሁ አረ በስማ ግን ቪዲዮዎቻችሁ እስቲ አረ ችግር የለውም የምትሉኝ ካላችሁ በእናታችሁ ምክንያታችሁን አሳውቁኝ የስ የኔ አይዲያን ብቻ እንድትሰሙኝ አይደለም ፈልገው የእናንተንም አይዲያ መስማት ፈልጋለሁ ኮሜንት ላይ ማውራት ፈልጋለሁ እናወራለን ኮሜንት አድርጉ ሁላችሁ ስሜታችሁ ተናገሩ አሁን ነው መለቀው ቪዲዮን ገና መለቀቁ ስለሆነ ልንገርሽ በሞቴ ለኔሽ ገጠ ara mille tasayi no zandro አሁን ኢን ምን ያህል ሰዎች አይውታል ላይክ ምን ያህል እድሜ ላይ አይውታል እና እንዴ ነው የሚገፋፋው ነገር just አይዲያውን ብቻ ማማስብ አለባችሁ ከዛ በኋላ ብርሽት ሁሉ ነገር ኤቭሪ ዘይ ይመጣው ብራጋች ይችልሽ አረ ነው ጋና ቆምኩት ይችልሽ ያውን ለከረቁቶም ደርሶልሽ የናዝሬት ልጅ ነች ሳምሪ ነው የምትባለው መሰለኝ ሳምሪ ማለት እኔ አላቃትም በአካል just any photo I think ቪዲዮ ላይ አየኋት መሰለኝና በነጋችን እንደዚህ ትወርክ ለማድረግ ላይክ እንደዚህ ለመለነስ ችሎታ ይጠይቃል ግን ላይክ ስቲል እንደዛም ሆኖ እንዴ ልበላችሁ አሁን አላቀም እንዴት ብዬ እንደማስረዳት አላቀም ምንም ምን ቃላት የለኝም ላይክ ግን ባይገፋፋ አሪፍ ነው ያለው ነገር እየተገፋፋ ነው ያለው አማኑኝ የነ የጫገሮቹ ባል ወደኛ መምጣት አንፈልግም አማኑኝ መጨረሻ ላይ አያምርም
እናንተ አሁን ለተብሮታታችሁ ነው አይደለ? ከዚህ በኋላ ላይክ ሳሮንም ይሁን ማንም እዚህ ቪዲዮ ያለሉትን ለተብሮታታችሁ ነው አይደለ? ምክንያቱም ኢትዮጵያ ምን ማለት ሻ ሄዶ በቃ ኮሜንት ላይክ ምናምን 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 ከመር ግን ከልቤ ነው ግን ዘፈኑ ደሳይል ደው ይወንድ ቁምጣ ምናምን ላይክ ሳምሪ ደሞ እንኳን አላወኩሽ ናዘይት ያለሽ ናዘይት ግን አለ በጣም የብዙ ጓደኞች ጓደኞች ነሽ አቃለሁ ግን ላይክ ባክፕሮት ያከለ እንኳን አላወኩሽ ስራሽ ስሪያንቺ እይ የራስሽ ነገር አርጊ ምክንያቱም ሰው ብር ያስፈልጋል ስራ መስራት ያስፈልጋል ግን አንድ አንድ ስታርጊ ደሞ ማሰብ አለብሽ ነው ይህ ቪዲዮ ፕሊስ ከኔ ሌላ ሪአክት የምታደርጉ ፕሊስ እንዳትስቁ እንዳትገረሙ ምናምን ላይክ እንዳታበረታቱ ፕሊስ ፕሊስ ያበረታታ ዩቲዩበር ካለ ፕሊስ ላይክ ስታፕ ነገሩኝ አሳውቁኝ ማናቸው እጂክ ላይ አትሊስት ላይክ አረ ብሮ ይደብራል አታበረታቱ ምናምን እላለሁ እጄ ማለት ነው ምክንያቱም ምንድነው ወደ ግራ ልክ ቪዲዮ ሳሳለፈው ማየውን ቦታ ይቆማል አሁን ሳሳለፈው ማየውን ቦታ ይቆማል ኤልሽ ዘፋን ዘፋናሉ ሌላ ሚካኤል መላኩ ምናምን ነው ብቻ እንጃ አይቀራችሁ ያን ነው ምለው ምንም ማለት አልችልም ኮሜንት እናንብብ ኮሜንት ምክንያቱም እስቲ ያስፈልጋል I think this like and dislike on out of total mystery. Please banna of on allu like yesaron adnaqo youtuberoch allu endezi ne like ne babbi mnamen leloch allu please ndadasqu ndatabertatu endeza karagachu kamer atremu na አንተ እናንተ ይወጭ አበቃ ነው እንዴ? እኛ መሄራችሁ ንክም እና ጀማየት ነው ላይክ እነ ካርዲ ቢ እነሱ ማየት ነው እንጂ ላይክ አላር የወዴት የሄድነው ወዴት የሄድነው እዚህ ጋር እኔ ደሞ ላይክ ኢቭን እንኳን አት ሊስት ላይክ ይወጭ አገር ነው አሪዮናችሁ በጣም ይወጭ አገር ቪዲዮዎችን መታየው ከሆነ ምናምን ኢቭን እዚህ ጋር ላይክ እንዴት እንደሆነ አላውቅም ላይክ አይስ ምንም ነገር አሁን ጃማይካ ምናምን እንደዛ ባህላቸው ነው ላይክ ካልቸራቸው ነው ባህላቸው ነው ይሄ በስነ ስርዓት የባህል ላይክ አላሪ እንደዚህ የውድድር የትወርክ ውድድር ምናምን አላቸው በስነ ስርዓት አሁን ችግሩ የኛ ባህል አይደለም ነው ደሞ ኮፒ ስናርገኛ ደሞ አናሳምርም እና በጣም ሶሪ አያምርም ገፋችሁ ትንሽ ትንሽ ከፋችሁት አሜን ኢፍ ያ ቢሮራችሁ እኮ አሪፍ ነበር የለማ እኮ የለም የለም ከፍክሬ ቴክ ባቢ እንግዲህ ያው የዛሬው ቪዲዮ ይሄን ይመስል ነበር አልተመቸኝም ዩት ዩት ምን ጋር እንዳቆምኩ በእናታችሁ ዩት ዩት እንደዚህ ነው ማለት ላይክ አራያ በስማ ደሞ አታውሪም ሳምሪ ምን እሺ ነው በጣም ይቅርታ ሳምሪ በጣም ሳምሪ ነው ምናምን ስምሽ ያው የናዝሬት ልጅ በመሆንሽ በጣም ትንሽ ይደብራል ምክንያቱም ያ የናዝሬት ልጆች የምታውቁ በሌላ ነገር ነበረ ዛሬ እንግዲህ እርግጠኛ ነኝ የናዝሬትን አስተያየት እንደማይለውጠው ተስፋ አደርጋለሁ ምክንያቱም ይሄ ቪዲዮ ተቀረጸ አዲስ አበባ ነው ስለዚህ አገባንም እኛ የለንበትም ኢትዮጵያዎች የለን አሚና ናዝሬቶች የለንበትም አዲስ አበባ ነገር ነው የአዲስ አበባ መዘዝ ነው ይዞ የመጣው የዛሬ ቪዲዮ ይሄን ይመስል ነበረ ማይኮ ባያበረታቱ ደስልኛል ላይክ አንተ መታረጉ ነገር የገባኝ ነው ግን ላይክ አትሊስት ውጭ ሀገር ብትኖር እሺ
እኔ በኔ ሌላው ሰው እኮ አብሾ እኮ አያልፍም ኢቭን ውጭ ሀገር እኔ ግን ላይክ ውጭ ሀገር ብትሆን ላይክ አይ ዶንት ኬር ላይክ ምናምን እላለሁ ግን ኢትዮጵያ የኖርክ አዲስ አበባ የኖርክ ላይክ ብራ moment of silence for those በጣም ነው የሚያሳዝነው ጸጥ ያስብላል አረ ዶክተር አብይ መላበለን ምን አርግ ዶክተር አብይ አሁን ምሮ ታርጎ ምንድነው በአላህ በአረ በህግ አምላክ ተው እንጂ እኔ እኮ ምገርመኝ ለነገሩ ምን ታርጋላችሁ ሁሉም ለብሩ ነው የሚሮጡ አይደል ኤላ ሬከርስ ላይ የተለቀቀው የዘፈና ላይክ ለምን ተለቀቀ ምናምን ግን ዞሮ ብር ነው አይደል ሁሉም ለብሩ ሲል ነው የሚያደርገው ይመስለኛል ደሞ ከዛ በላይ ከሆነ ግን በጣም አትረቡ ካሽናችሁ ትለብራላችሁ የኔ አስተያየት ነው ሲጀምሮ ከድሮም ጀምሮ እንደዛ ነገር የሚደብረኝ ስፔሻሊ ኢትዮጵያ ላይ ቢሆን ኖሮ አሁን እዚህ ውጭ ሀገር ከመጣው አላልክ አንድ አራት አመት ሆኛል ከመጣውና ላይክ አለ አይደል ብዙ ዘፈኖች ላይ እየተለመደማ ለመደብኝ እኔ ላይ ውጭ ሀገሮች ላይ ማለት ሳይሆን ምንም አይመስለኝም ግን አሁን ኢትዮጵያ ላይ ሳይው በጣም ላይክ ይደብራል ምክንያቱም ወዴት እንደ ይሄድ ያለ ነው ማለት አሁን መኖሩን ሳይሆን ወደ ፊት ነው ማለት አለባችሁ የዛሬ ቪዲዮ ይሄን ይመስል ነበር እንዳልተዝናናችሁ ተስፋ አደርጋለሁ ምክንያቱም ምን የሚያዝናና ነገር አይደለም በጣም ይቅርታ የመጀመሪያ ነው እንዳልተዝናናችሁ ተስፋ አደርጋለሁ ስል ምክንያቱም ኮሜንት ላይ አሳውቁኝ ፕሊስ አሳውቁኝ ከኔ ተቃራኒ አስተያየት ካላችሁ just arabaka mudataz like awqay no manam manam mtulu mtasu kalach please comment ya sawqin yenin astate negrachuallo negaruñi nanten astate inawrabetalen yaw yezaro video yeni mesel leber belela video skam negana salam koyelin ciao wey good